ተመለስን ኢትዮፒካሊ በፋና ፌም ጻና ስምን ነጥብ አንድ እንደቀጠለ ነው እስከ 11 ሰዓት ድረስ ደግሞ ኢንፎርሜንት ኢንዱስትሪመንት ፕሮግራማችንን እያቀረብን ነው ሆክቴል ፕሮግራማችንን እያቀረብን ነው የምንቆየ የመጀመሪያ ጉዳዮችን ደግሞ መዝናኛ ምስት ነው መዝናኛ ምስት ከጂም ጋር የተያዙ የተለያዩ ጉዳዮችን አይነት አለው ብያለው በ2020 የአለም የጂም ኢንዱስትሪ በጣም ከፍ ያለበት ነው ይላሉ ወደ ዘጠና ስድስት ነጥብ ሰባት ቢሊዮን ዶላር የሚያወጣ እንቅስቃሴ የሚደረግበት ነው እና ይሄ በጣም ትልቅ ነው በ በአለም ደረጃ ወደ መቶ ሰማኒ አራት ሚሊዮን የሚሆኑ የጂም ተጠቃሚዎች አሉ ወይም ጂም የሚሰሩ ሰዎች ማለት ናቸው እንግዲህ ከ2008-እስከ2018 ባለው በፈረንጆቹ ጊዜ በ አንድ ፐርሰንት ነው የጨመረው የጂም ተጠቃሚነት ሁለተኛ ደግሞ ጂም የሚከፈቱባቸው ቦታዎች በሙሉ ማለት ነው ይሄ በጣም ከፍተኛ ፍጥነት ካላቸው በፍጥነት እያደጉ ያሉ ኢንዱስትሪ የሚባሉ አለም ላይ አንደኛው ይሄ ነው ውስጥ ብዙ ናቸው ብዙ አዳዲስ ጂሞች ነው የተከፈቱት በጣም በጣም ብርቅ ነበረ በፊት በጣም ልክ ነው እና ይሄ ምንድ ነው የሰው ልጅ በቃ ይሄ ላይፍ ስታይሉን እንደዚህ ከጤና ጋር ለማያያዝ ያለንበት ብዙ ግንዛቤ ሁኔታ እሱ በጣም ትልቅ ተጽዕኖ አለው ይላሉ እንግዲህ በአጠቃላይ ወደ ሁለት መቶ አምስት ሺህ በላይ የሚሆኑ ጂሞ ቤቶች አሉ በአለም ደረጃ በጣም ከፍተኛ ቁጥር የሚገኝባቸው እና አሜሪካ ብራዚል ሜክሲኮ ጀርመን እያለ እንደ ሱ አይነት ቦታዎች ይገኛሉ በሰዎች ደረጃ ደግሞ ብዙ ከሚጠቀሙባቸው ወይም የጂም ተጠቃሚዎች የሚባሉ ሰዎች አሜሪካ ወደ ስልሳ አራት ሚሊየን የሚሆኑ ነዋሪዎቿ የጂም ተጠቃሚዎች ናቸው እነ ጀርመን እንግሊዝ ብራዚል እንደዚህ እያለ ሄዳል ብራዚል ለምሳሌ አስር ነጥብ ሶስት ሚሊዮን የሚሆኑ ሰዎች ተጠቃሚዎች አሏት እንደዚህ እንደዚህ እያለ ወደ ዝቅ ሲል ደግሞ ህንድንም እናገኛለን ብዙ ጂም ተጠቃሚ የሌላት ሀገር ተብላ ትነሳለች ስለዚህ በጣም ትልቅ ነገር ነው ማለት ነው ከእሱ ጋር በተያያዘ የጂም ተጠቃሚዎች አንድ የተለያዩ ሀገር ላይ ያሉ የጂም ተጠቃሚዎች ላይ ነው አንድ ድርጅት ጥናት ያደረገባቸው ማለት ነው በተለይ ካለው ይሄ የጓደኝነት ፍቅር የመመስረት እንደዚህ እንደዚህ አይነት ነገሮች ጋር ማለት ነው እና እንግዲህ እነዚህ ሰዎች ከተጠየቋቸው እነዚህ የጂም ተጠቃሚዎች ውስጥ ሀምሳ ፐርሰንት የሚሆኑት ጂም የገባ ነው ወይ ጓደኝነት ፍለጋ ነው ወይንም የፍቅር አጋር ፍለጋ የጾታ ብቻ ግንኙነት ሳይሆን ጓደኝነት ጤናማ የሆነ ጓደኝነት የለም ብዙ ጊዜ ጂም ላይ የሚመጡ ሰዎች እንደዛ እኳ ጂም ሊያዩ ሲሄዱ የሚጠይቋሉ እንዴት ነው ይሄ ጂም ማሽኑ ናምር አይደለም ያዩት አሉ እንደዛ እንዴት ነው ያሉ ያሉትን ሰዎች አይ ምን ነ የሴቱ ቁጥር አነስ ያለ ነው እንደዚህ የሚሉ አሉ የማሽኑ ሲያሆ ያሳስባል የሁሉም ብዙ ሰው ጋር ብዙ አለም ላይ የሚጋሩ አይነት ስሜት ያለው ነው ማለት ነው ነው እንግዲህ ሀምሳ ፐርሰንት ማለት ግማሽ በግማሽ የሆነው ምክንያቱም የሚሆነው ይሄ ግንኙነት ጉዳይ ነው ማለት ነው በጓደኝነት ደረጃ በጂም ላይ የሚያገኟቸው ሰዎች በቃ ጥሩ ህይወታችንን ጥሩ መስመሪያ ሲዛሉ ብለው ያስባሉ በተለይ ደግሞ በተለያዩ ሱስ ያሉባቸው ያለባቸው ሰዎች የጂም ውስጥ የሚሰሩ ሰዎችን ጓደኞቻቸው ማድረግ ይፈልጋሉ ያው ካሉበት ነገር ለመውጣት ነው ሌላኛው ከ ከሶስቱ አንዱ ይሄ ከልብ ወይም በቃ በጣም መስራት እንዳለብን አንሰራም ወይንም ዝም ብለን ነው ሸውደው በቃ ዝም ብለን መሄዳችን እዛ ስሜት አለው ና በቃ ጂም ይሰራለሁ ወም ጂም ይሰራለሁ ብሎ ስለምናስብ ነው እንጂ መስራት ያለብንን አሰልጣኞቻቸው ራሱ የሚሰጧቸውን ራሱ ተግባር አንተገብረውም አንፈጽመውም ብለዋል ከእንግዲህ እነዚህ ከጥናት ከተደረገባቸው ሰዎች ወደ አስር ነጥብ አምስት ፐርሰንት የሚሆኑት ግንኙነት ጀምረው ተገኝተዋል እዛው የፍቅር ግንኙነት ማለት ነው ከሌሎቹ አንጻ ሲታይ ጂም ቦታ ላይ የሚገናኙ ሰዎች ጠንከር ያለ የፍቅር ግንኙነት ኖሯቸዋል ወይም ጤናማ የሆነ ጥሩ የሆነ የፍቅር ግንኙነት ኖሯቸው ግንኙነታቸውንም አሳድገውታል ተብሏል ወደ ትዳር እንደዚህ እየተባለ ማለት ነው እና ከብዙ ቦታዎች ላይ ለምሳሌ ካፌ ላይብራሪ ቤተ መጽሀፍት መንገድ ላይ እንደዚህ የተለያዩ ቦታዎች ላይ የሚገናኙ ሰዎችና ጂም የሚገናኙ ሰዎች የበለጠ የጂሞቹ ጠንከራ ያለ ግንኙነት ኖሯቸው ታይቷል ብዙ ጊዜም ደግሞ ከፍቅር ግንኙነት ጋር ሲነሳ ኤክሰርሳይዝ ማድረግ እንቅስቃሴ ማድረግ እንደዚ ወጣ ያሉ ነገሮች አብሮ ማድረግ ይመከራል ምናልባት ይሄ እንደ ምክንያት ያስቀምጡታል ሌላው በእነዚህም ሰዎች ላይሆን ጥናት ከተደረገባቸው የተገኘው ሌላ ውጤት አስራ ሶስት ፐርሰንት የሚሆኑት ሰዎች ከጂም ጋር የተያዘ ነገራቸውን ይዋሻሉ በተለይ ውጭ ላለ ሰው ማለት ነው በቃ ዛሬ ለምሳሌ ሁለት ሰዓት ሰርች ያለው ዛሬ ስፖርት በቃ ስቀጠቅጥ ነው ያልኩት እንደዚህ የሚል አይነት ውሸት በቃ አስራ ሶስት ፐርሰንቱ በደንብ እንዋሻለን ብለዋል ኢቨን ሳይሄዱ ወይም እዛ ጂም ቦታ ሳይሄዱ ምናምን የት ነበር ሲሆ በቃ ጂም እንደዚህ እንደዚህ ብለው ያወራሉ ያው ሰው ጋር የሚፈጠረው ጥሩ ነገር እንደሆነ ስለሚያስቡ ወይም ስለሚያውቁ ያንንም ህይወት ስለሚፈልጉት ማለት ነው እና አስራ ሶስት ፐርሰንት የሚሆኑት ሰዎች እንደዚህ አይነት ነገር ባቸዋል እንግዲህ እንዳልናቸው በጣም ብዙ አይነት የጂም ቦታዎች ይከፈታሉ በተለያዩ ቦታዎች ላይ አንድ በለንደን የሚገኘው የጂም አይነት ኔክድ ጂም ይባላል የወንዶች ጂም ነው ወንዶች ብቻ የሚሰሩበት ነው ስለዚህ ሰዎች በቃ እርቃናቸው ናቸው ነው የሚሰሩበት ማለት ነው ጫማ ብቻ ተጫምተው ስፖርት እንቅስቃሴ የሚያደርጉበት ነው ሰዎች በጣም የሚወዱት እዛ የሚሰሩበት አለ ይህም ወጣ ካሉት የጂም አይነቶች የሚነሳ ነው ሌላ ደግሞ የፖርትላንድ ላይ የሚገኝ አንድ የጂም አይነት ሀሳቡም ጥሩ ሀሳብ ነው ተብላል ይህ ሰው ከፈተው በኋላ ብዙ ቦታዎች ላይ እንደዚህ አይነት ነገሮች ተከፍተዋል ምንድ ነው ስፖርት ስንሰራ ኢነርጂ እናወጣለን እና ያንን ኢነርጂ ወደ ዋት ለመቀየር ሰው ይሄ ሰው የተለያዩ አይነት መንገዶችን ተጠቅሞ በቃ ሰዎች የሚያወጡትን ኢነርጂ መልሰው እንዲጠቀሙበት ማለት ነው ወደ ተለያየ ሀይል ቤት ውስጥ እንዲጠቀም ጂም ውስጥ ራሱ የሚደረጉ የተለያዩ እንቅስቃሴዎች እንደዛ አይነት እንዲሆን ማለት ነው ካሎሪ ወደ ዋት ይቀየራል ማለት ነው እና ይሄ ብዙ ተጽዕኖ ፈጥሯል ይባላል ብዙ አይነት ጂም ቤቶችም እንደዚህ አይነት ሀሳብ ይዘው የሚሰሩም አሉ እንደ ናይት ክለብ የሚመስሉ በተለይ በቃ ሰው ጂም ሰዎች ለምሳሌ ደስ የሚላቸው አንዳንድ ሰው በቃ ይሄ ባህር ወይ ናይት ክለብ እንደዚህ ይወዳል ስለዚህ ያንን ነገር አምጥቶ በደንብ የናይት ክለብ ሙድ ሰጥተውት ስሜት ፈጥረውት በቃ ልክ የሙዚቃው እንደዚህ የሚከፈትበት የናይት ክለብ ላይ የሚከፈቱ እንደዚህ የመጠጥ የሚመስሉ ነገሮች የተደረደሩበት ና ስለዚህ ሰዎች ሲሰሩ በቃ እየተንቀሳቀሱ እንደሆነ እየተዝናኑ እንደሆነ እንዲሰማቸው አድርገው የሚሰሩባቸው አሉ እና እነዚህ ነገሮች ያነሳሉ ከጅም ገበ ተያዘ የሚገርም ነው